ببزو يتطبق او يبالاغرو مرت يا 6ኛው زورنا لغماش فصامي تدرج وددر تلانت مسكرم 17 كان بمسقل باعللت بركاتا يا موسيقى افكاري تملكاتوت يتوداداري بيتسبوچنا دغافيوچاچو بتادمبت بغراند اليانا هوتيل سيكهيد ደማቁ ፉክክር በቀጥታ በባላገሩ ቴሌቪዥን ተላልፏል። በመቶዎች ከመቆጠሩ ባለተሰጦ ድምጻውያን በስራዎቻቸው ነጥረው በመውጣት ለለቱ የበቁት ተዳዳሪዎች ከመደበኛ ዳኞቹ አብርሃም ወልዴና ሱልጣን ኑሪ ሶፊ ባሻገር አንጋፋው ድምጻዊ ጌታቸው አስፋው በተጋባዥ ዳኝነት ተገኝቶ የዕለቱን ድድር በብቃት መርቷል። በጣም ደስ የሚል ስሜት ፈጥሮ ነበር ከባንዱ ጋር። ባንዱ እንደዚህ ቅፍ አርገው አንተ ራስህ ከፊል ለፊት ሆነ ድጋሽ ጥላሁንን ዕለት ማክበር እንደሆነ የሚናገር አቀራረብ አቅርባል። ነይ በጣም ደስ ብሎኛል። ቆንጆ ነው። ያለማጋነን ዊትኒ ከመውት ተነስተ መጣች እንደ ኢትዮጵያ ይሄን ያልኩት የውነት ይሄንን እጅግ በጣም ነው ማደንቀው። በጣም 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 ትልቅ ያንተን ችሎታ የሚያሳይ ነገር ነው። አመሰግናለሁ። ከድምጽ በላይ ሁሉ እኔ መሳሪያ የምትወጂ ሁሉ እስከሚመስለኝ ሙዚቃ መሳሪያ ላይ በደንብ አትክሮታለሽ። ጥሩ ነው እሱ። ስድስተኛው ዙር የባላገሩ ምርጥ የድምጻውያን ውድድር የታላቁን ድምጻዊ ጥላሁን ገሰሰን 83ኛ አመት ልደትና የድምጻዊ ማዲንጎ አፎርቅን አንደኛ የሙት አመትን ምክንያት በማድረግ ተወዳዳሪዎች በባላገሩ ባንድ ታጅበው በሙዚቃዎቻቸው እንዲዘክሯቸው ተደርጓል። የመጀመሪያ ስራውን ያቀረበውና በቢኤም 01 የተወከለው እስማኤል መሐመድ ወይም እስሚ ሲሆን የጥላሁን ገሰሰን የህይወት ህይወትንና የመረጣቸውን ሙዚቃዎች ተጫውቷል። በቢኤም 02 የተወከለው ተማረ ሳሙኤልና በቢኤም 03 የተወከለው ናሆም ነጋሽ እንዲሁ ለዕለቱ የተዘጋጁበትን የውድድር ሙዚቃ ስራዎቻቸውን የተጫወቱ ተወዳዳሪዎች ናቸው። Yehi wote hi wot anchi be mehonishi anchi be mehonishi a ba kis fagre hoy alit wa kapis alit wa kapisishi a አስራ ሁለት ምርጥ ድምጻውያን ለሳምንታት ከሙዚቃ ባለሙያዎች ጋር የተጋጁበትን የሙዚቃ ስራ በመድረክ ላይ ሲያቀርቡ ያንጋፋ ሙዚቀኞችን ስራ እንደወረደ ከማቅረብ ባሻገር የሙዚቃዎቹን ግጥሞች በራሳቸው ግጥም በመተካትና በአስደናቂ የተፈጥሮ ድምጻቸው አጅበው ያቀረቡ ሲሆን የፈጠራ ስራቸውም በዳኞች ፊት ተገምግሞ አድናቆት አስገኝቶላቸዋል። እንደ ቅዱስ ያሬድ እንደ ዜማው ባህ ተጥረሻል ዘላለም garshine ye zanga ye zanga bagna tawdo bagna tawdo what the hell what the hell what the hell arena um nagar ansas ለዩቶዳዳሪዎችን ጨምሮ በቀጥታ ስርጭቱ የሙዚቃ ስራዎቻቸውን ካቀረቡ 12 ተወዳዳሪዎች መካከል በዳኞች በሚሰጣቸው ነጥብና በ7544 ከአድማጅ ተመልካቾች በሚሰበሰብ ምርጫ ግማሹ ብቻ ከፍተኛ ሽልማት ወደሚያስገኘው የፍጻሜ ውድድር የሚሸጋገሩ ሲሆን ለመጨረሻውና በጉጉት ለሚጠበቀው የፍጻሜ ፉክክር ለመብቃት ድምጻውያኑ ያላቸውን ሁሉ መድረክ ላይ አቀርበዋል። ከመደበኛ ተወዳዳሪዎች ባሻገር ባላገሩ ምርጥ በልዩ ሁኔታ ያቀፋቸው ልዩ ተወዳዳሪዎችም እንዲሁ የመድረኩ ድምቀት ነበሩ። ك
ከዳኞች የሚሰጠውና ከተመልካች የሚሰበሰበው ነጥብና ምርጫ ተቆጥሮ ስድስተኛው ዙር ውጤት በቀጣይ በሚኖር ፕሮግራም እንደሚገለጽ በመድረኩ ተጠቅሷል። የባንሽ ያባቴ በውድድሩ አንደኛ ለሚወጣ አሸናፊ 1 ሚሊዮን ብር የገንዘብ ሽልማትና 2 ሚሊዮን ብር የሚያወጣ አልበም በጥቅሉ የ3 ሚሊዮን ብር ሽልማት ተዘጋጅቷል። ሁለተኛ ለሚወጣ ተወዳዳሪ ደግሞ 500 ሺህ ብር ሽልማትና 1 ሚሊዮን 500 ሺህ ብር የሚያወጣ የሙዚቃ አልበም፣ ሶስተኛ ለሚወጣ ተወዳዳሪ 250 ሺህ ብር ሽልማትና 750 ሺህ ብር የሚያወጡ ዘፈኖች አሸናፊ ሲሆኑ ከአራት እስከ 10 ለሚወጡ ተወዳዳሪዎች እያንዳንዳቸው 100 ሺህ ብር ሽልማትና ከአንድ እስከ 3 ከወጡ ተወዳዳሪዎች ጋር በጋራ አንድ አልበም ይሰራላቸዋል። ያገሩ ባንዲራ ቁመቱ ሳያንሰው ቁመቱ ሳያንሰው በ7544 የኤስኤምኤስ የህዝብ ምርጫውም ለአንድ ሳምንት የተራዘመ ሲሆን ተወዳዳሪዎቹ በእጣ ባወጡት ኮዳቸው ለእስማኤል መሐመድ ወይም ስሚዝ BM01፣ ለተማረ ሳሙኤል BM02፣ ለናሆም ነጋሽ BM03፣ ለሄኖክ አበበ BM04፣ ለአክሊሉ አስፋው BM05፣ ለብሩክ ሙንጌታ BM06፣ ለርብቃ ጌታቸው BM07፣ ለበሱ ፍቃድ መዝገቡ BM08፣ ለአሸናፊ ዘሪሁን BM09፣ ለኢየሩሳሌም ነቢዩ BM10፣ ለቅዱስ ዳምጤ BM11፣ ለባቢ ስሌ BM12 በማለት ድምፅ እንዲሰጣቸው አዘጋጅ ክፍሉ ጠይቋል።